የጂንካ ዩኒቨርሲቲ ፕሬዝዳንት ዶክተር ኩሴ ጉድሽና የተቋሙ የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ኤልያስ አለሙ በጋራ እንደገለጹት የጂንካ ዩኒቨርሲቲ በዞኑ ስር የሚገኙ ሆስቴሎችና ትምህርት ቤቶች በተሻለ መልኩ ተደራጅተው ለዜጎች አገልግሎት እንዲሰጡ ችግር ፈቺ ዳሰሳ ጥናቶችን በማካሄድ ለውጤት እየተሰራ እንደሚገኝ ገልጸዋል። በዚህም በእውቀት የታነጸ ዜጋን ለመፍጠር ተቋሙ የድርሻውን እንደሚወጣና በተለይ በአርብቶ አደር አካባቢ ያሉ ችግሮችን በመለየት የመፍትሄ ሐሳብ በማስቀመጥ ይሰራል ብለዋል። ስራላፊዎቹ በዚህ አካባቢ ለሚኖሩት ማህበረሰብ ችግር ጂንካ ዩኒቨርሲቲ ያገባዋል። ለድጋፍ ለሚሹ ሰዎች የጂንካ ዩኒቨርሲቲ ያገባዋል። በአንጻራውነት እዚህ አካባቢ ያለ ማህበረሰብ ብዙ ድጋፍ የሚፈልግ ብዙ እርዳታ የሚፈልግ ትንሽ ድጋፍ ብንሰጣቸው ተቀይረው ከሌሎቹ እኩል የመሆን ፍላጎት ያላቸው ማደግ ፍላጎት ያላቸው የመስራት የመማር የመስራት የማደግ ፍላጎት ያላቸው ማህበረሰብ ናቸው። በተመረጡ የዞናችን ሆስቴሎችና ትምህርት ቤቶች ላይ የተካሄደውን የዳሰሳ ጥናትና ውጤት ወደ ተግባር ለመቀየር በመናደርገው ጥረት የበኩላችሁን ሐሳብ እንድታጋሩ። እንደምታዩት የኑሮ ሁኔታው እንደሌላው ከተማ አካባቢ በጣም የተረጋጋ አይደለም። በተለያየ ቦታ የሚንቀሳቀሱ ናቸውና የማህበረሰቡን ችግር ሊፈታ በሚችል መንገድ ስራዎቻችን ማድረግ ለነገ የምንተወው ጉዳይ አይደለም። በመድረኩ የተገኙ ተሳታፊዎችም በቀረበው የዳሰሳ ጥናት ላይ ሰፊ ውይይትና ምክክር ያደረጉ ሲሆን በቀጣይ ከጂንካ ዩኒቨርሲቲ ጋር በመቀናጀት የዜጎችን ኑሮ ለማሻሻል እንደሚሰሩ አስተያየታቸውን ሰጥተዋል። በቀረበው ዳሰሳ ጥናት ትምህርት ቤቶችና ሆስቴሎች ጥራት መጓደል፣ በአግባቡ ተቋማቱን አለመጠቀምና በባለቤትነት ለሚያስተዳድሩ አካላት የተሟላ ነገር አለመቅረቡና በሌሎችም ያሉ ጉድለቶች በጥናቱ ተመላክቷል።